ፀሐይ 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 ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ ክርስቶስ ተጠምቀ አንቺ ዮርዳኖስ ዮርዳኖስ አንቺ ዮርዳኖስ ዮርዳኖስ የእግዚአብሔር መንፈስ ከላይ ወርዶብሽ አለ መድኃኒት
በዚያም ወራት መጥምቁ ዮሐንስ የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ እየሰበከ መጣ። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የእግዚአብሔር መንገድ ጥረጉ፣ ጥርጊያውንም አስተካክሉ ብሎ በምድረ በዳ የሚያስተምር አዋጅ ነጋሪ ተብሎ በነቢዩ በኢሳይያስ የተነገረለት ይህ ነውና። የዮሐንስም ልብሱ ከግመል ጸጉር የተሰራ ነበረ። በወገቡ መታጠቂያ ቀለም የገባ ጠፍር ነበረ። ንቡም አንበጣና የጣዝማ ባር ነበረ። በይሁዳ በኢየሩሳሌም በዮርዳኖስ አውራጃ ያሉ ሰዎች ሁሉ ወደ እርሱ ይሄዱ ነበረ። ኃጢአታቸውንም እየተናዘዙ በዮርዳኖስ ውሃ ሁሉን ያጠምቃቸው ነበረ። ነገር ግን ከፈሪሳውያን ከሰዱቃውያን ወገን ህዝቡ ከህዝቡ ተቀላቅለው ወደ ጥምቀቱ ሲመጡ ባየ ጊዜ ብዙ ሰዎችን ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ ጥፋትና መቅሰፍት ትሸሹ ዘንድ ማን አመለከታችሁ? እንግዲያስ ለንስሐ የሚበቃችሁን በጎ ስራ ስሩ። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንዲቻላቸው ነግራቸዋለሁ። እነሆ ምሳር በዛፎች ግንድ ላይ ሲወድቅ ተቃጥቷልና መልካም ፍሬ የሚያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ለንስሐ በውሃ አጠምቃችኋለሁ። ጫማውን ለመሸከም የማይገባኝ ከኔ በኋላ የሚመጣው እርሱ ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስና በእሳትም ያጠምቃችኋል። አውድማውን የሚያጠረበት መንሻ በእጁ እያለ ስንዴውንም በሪቅ በጎተራ ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ስለ ጌታችንን ጥምቀት። በዚያን ወራት ጌታ ኢየሱስ ከዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ ወጣ። ዮሐንስ ግን እኔ ከአንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታ ኢየሱስ መልሶ እንዲህ ያለው ተድላ ደስታ ለእኛ ነውና እውነትንም ሁሉ ልንፈጽም ይገባናል። አንድ ጊዜስ ተው አለው፣ ከዚያ በኋላ ተው። ጌታ ኢየሱስም ከተጠመቀ በኋላ ያን ጊዜ ከውሃ ወጣ፣ እነሆም ሰማይ ተከፈተለት። የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው ለመስዋዕትነት የመረጥኩት ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ በማቴዎስ ወንጌል።
Thank you.
ቃል ይበሉ። ሰላም ፍስሐ ሆነ እንዳልዳቱ ለክርስቶስ Thank you.
Oh,
በጎል ሰባ ሰገድ ሰገድ ብሎቱ በጎል ሰባ ሰገድ ሰገድ ብሎቱ በጎል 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 ሰባ ሰገድ ሰገድ ውሎቱ በጎል ሰባ ሰገድ ሰገድ ውሎቱ ፀሐይ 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 ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ ክርስቶስ ተጠምቀ አንቺ ዮርዳኖስ ዮርዳኖስ አንቺ ዮርዳኖስ ዮርዳኖስ የእግዚአብሔር መንፈስ ከላይ ወርዶብሽ ዓለም መድኃኒት ተጠመቀብሽ ድንግል ማርያም ማርያም ድንግል ማርያም ማርያም ሕዝቦቹ ለማዳን ተጠመቀ ዛሬ ሕዝቦቹ ለማዳን ተጠመቀ ዛሬ ድንግል ማርያም ማርያም ድንግል ማርያም ማርያም የጌታዬ እናት ምስጋና ይገባሻል ከሴቶች ሁሉ አንቺን መርጦሻል ወልድ ተወልዶ ነፃ ወጣነ ዮሐንስ አጥምቆ ድል አገኘን ወልድ ተወልዶ ነፃ ወጣነ ዮሐንስ አጥምቆ ድል አገኘን